بألم أكف درجة بكدامي النتي ميتايو جبرن مسبسب كألت ودا ألت ما الشاشل لنجي ماي بالسرام هونو يتمنى بتنو لزهنو يا دي سابا جبيوش بيروم يا جبر لهاجر كبر نك انك اكالي هونون يا دي سابا يا جبي اسابا سب سكيتوش تقدارو تنموش او بميل مراها جبر زرقتو يسر يميجنو سكيتوشين ياسمزك جبي اللو بيرو بسراوت اورد يميجات امو تقدارو توشين لموت اتدجمو مفتيوشين ام ملاكتوال يا دي سابا كتما استدادر جبيوش بيرو كأمت ودا أمت يد جب مت أو يجب يحسب حسب تلك أمر تاسعي طال. عندنا هلا توم عندما تأوقت يكتم أستاذ رواجي ملو ملو بمبال درجة فاينانس ميتدرجة بوسط جابينا. سلزي يبزامي نسم يكتم أستاذ روني مدبنا لنا يلمات بجت ياكي بس كذا تناسب 100% فاينانس ميتدرجة بزي بوسط جابي كم هو نقاط هايزو هي አንዱ ስኬት ነው ብሎ መውሰድ ይቻላል 2% ብድርና አርዳታ ሼር ስላለው ማለት ነው ሁለተኛው ስኬት ብለን ምን ነውስደው ጉለቶች ቢኖሩብንም በየአመቱ የምንሰበስበው ገቢ እያደገ መጥቷል ሐላፊነት ወስዶ ገቢ የሚሰበስበው ቢሮ በተዘረጋለት ሰንሰለትም ለፋይናንስ ያስረክባል ተረካቢው የፋይናንስ ቢሮም የገቢዎችን አፈጻጸም ስኬት መስክሯል 2010 ላይ የከተማ አስተዳደሩ የሰበሰበው ገቢ ወደ 33 ነጥብ አራት ቢሊዮን ብር ብቻ ነው የነበረው 2011 ላይ ደግሞ ስንመጣ 7.1 ቢሊዮን መሰብሰብ ተችሏል ይሄ ከ2010 አንጻር ካየነው ከሁለት እጥፍ በላይ ነው የዘንድሮ በጀት አመት ደግሞ የ9 ወርን እቅድ አፈጻጸም ካየን እስካሁን በ9 ወር ውስጥ ከ73 ቢሊዮን ብር በላይ መሰብሰብ ተችሏል አዲስ አበባ ከተማ ተከታታይ አመታትን የገቢ እድገት አሳይቷል አሁን ካለው በእጥፍ የመሰብሰብ አቅምም እንዳለው አመላካች ነገሮች አሉ። በሌላ መልኩ የዜጎች የመልማት ፍላጎት ጥያቄ ጎልቶ ይታያል። ታዲያ ይህንን አቅም ተጠቅሞ የበለጠ መልማት መለወጥ የሚያስችሉ የገቢ ርዕሶች ተለይተዋል። የንብረት ግብር ወይም የቤት ግብር የሚባለው ህጉ የነበረው ከ1968 ጀምሮ ስራ ላይ ያለ ህግ ነው። ነገር ግን ምጣኔው ባለመሻሻሉ ምክንያት ከተማዋ ማግኔት ያለባትን ገቢ እየሰበሰበች አይደለም። ስለዚህ በአሁን ሰዓት 1968 የወጣውን የቤት ግብር አዋጅ የሚለው በማሻሻል የንብረት ግብር አዋጅ እየተሻሻለ ነው ያለው ማሻሻውም ተግባራዊ እንዲደረግ በመኖሪያ ቤት ላይ 50% በዚህ አመት እንዲተገበር በንግድ ድርጅቶች በንግድ ንብረቶች ላይ ደግሞ 75% እንዲተገበርና በ2016 100%ም ተግባራዊ እንዲደረግ ውሳኔ ተላልፎ ይሄንንም የማስገንዘብ ስራ እየሰራ ነው ያለነው በተከታታይ አመታት ምርታን ያሳየው የገቢ አሰባሰብ የበለጠ ውጤታማ ለማድረግ መስራት የሚጠይቁ ቢፈተሹ የተባሉና ትኩረት የሚፈልጉ ጉዳዮች ላይ ጊዜ መስጠት አስፈላጊ ነው ፈተናውስ ምንድነው ካልን ያው ከተማ አስተዳደሩ ከውስጥ ገቢ ያው የሚተዳደር ከመሆኑ ጋር ተያይዞ አሁን ያጋጠመን ያለው የወጪ እና የልማት ጥያቄያችንን በጀት ለማድረግ የሚያስችል በቂ ገቢ ማመንጨቱ ላይ ችግር ያጋጠመ ነው ከተማው ግን እየጠየቀ ያለው የልማት ጥያቄን ፋይናንስ ለማድረግ የሚጠይቀው በጀት ያለመመጣጠን ሁኔታው ሰፋ ያለ መጣ ከተማ አስተዳደሩ ካለው ፖቴንሻል አንጻር መሰብሰብ ካለበት አንጻር ከወሰድን እየሰበሰብን ያለነው በጣም ውስን ነው እዚሁ ከጎናችን ተመርቶ የሚመጣ ማለት ነው ከዚህ ጋር ከማዶ የሚመጣ አንደር ኢንቮይስ አንድ ጂንስ ስንት ብር ነው እናንተ አልገዛችሁ እናንተ ልብስ አለበሳችሁ ለልጆቻችሁ አላለበሳችሁ አልበሳችኋል ግን ስንት ብር ነው ከዛ ሲመጣ ስንት ነው 180 ብር ነው የሚመጣው ተቆርጦ የሚመጣው 180 ነው እዚህ የሚሸጠው በ180 ነው ይሄን ነገር ሃይ የሚል ከታች ጀምሮ እስከ ላይ ድረስ ያለው ባለድርሻ አካል አብሮ ተሳትፎ እየተናበቡ ቢሰራ ወብረሰቡ ምን ጻባረካለ በተመሳሳይ ከመያስፈጽሙ አማካል የሚስተዋሉ ችግሮች አሉ ሱማርም እንደሚያስፈልግ አይተናል እንግዲህ ግለኝነት ግብር መሰወር የተመሳሰሉት ነገሮች አሉ የህግ አተገባበሩን በራሱ ወጥ አይደለም ህጎች ይወጣሉ ህጎቹ የሚተገበሩበት መንገድም በተለያየ አይነት መንገድ ስለሚተገበሩ በደሎች የሚፈጸማሉ ተገቢውን የሆነ ስራ መስራት የማይቻልባቸው ሁኔታዎች አሉ ኤቲካል ፕሮብሌሞችም ደግሞ እነሱም ቀላል አይደሉም ከተማው ውስጥ
إمدبنيا نقد قبيت مدرج بسرعات كذبة في تعلون عشاشلن يبلت عقم دينو روارجن ينقاريو مهبرسب وكلنا دينو روارجن بروبوس أرجنا ركيك ممريه ومتر ركيك دمبو ومتر رشا فاينال انترولاي درسوال كربوز يزر إمبلمنت مدرجي هنا بتاعي يناسبو يتاكس أوديت سيستم ولاي بدم بتاعي يقبل استواس بوجن كذر راشين دي هوننا دي سالت هولو مياك من استواس وندي أدرك ينسراتو سراء وبكي هنيتا يتوصل مسواج بيتشا بتاما ينت كفلو يهون بوتا لاي مقومي اللبات شوم هولوم تقاقزو أغرون مقنبات اللبات يتنساو عندي ريكوغنيشن ستوال اوكنا مستت ما كبر ما لاك تامانيو تشين كف مارك لليلو عري عندهون مادرك ايه ليلو عندي ماربات شوم الفو دمو كإنسنتفوش غار ما ياز دمو تقبينو ميلو تكلن يحسابنا لمثال هنا جمرنو VIP كارد بزيانت اوكنا يستت اچو زيگو سيمتو باسترادرو يالو اسفت عمي تقوامات لما نيو ما قلقلو سيمتو قدمي ماغنيت እንደዚህ አይነት ፕሪቪሌጅ ማግኘት የፌደራል ሰዎችም እዚህ ያሉ ጉምሩክ አካባቢም የተነሳው ተመሳሳይ ስራ ይሰራል የሚል እምነት አለን እነሱም እዚህ እንዲሳተፉ ጋብዘናል ሁሉም ድርሻውን እንዲወስድ ነው እዛ ሄዶ ትራንስፖርት አውጥቶ ኮፒ ለማድረግ ወጪ አውጥቶ ምናምን የሚል ነገር መቅረት አለበት ኢቭን በፍርድ ቤት ጉዳይ የሚሉ ነገሮች የምንነሱበት ነውና የመረጃ ያስራቱም ይሁን ተደራሽነቱም ይሁን እኛ ግን ምንም ምንደባበቀው ነገር የለም ታክስ ለመክፈል ከከተማ ጫፍ ግብር ቢሮ ተክዶ ምን ለምባል እንችላለን ዛሬ ሲስተሙ ዳውን ነው አንሰራም ይቅርታ እኮ ይምል የለም በህገወጥ መንገድ ደግሞ የህጋዊ ነጋዴውን ወይም ደግሞ በደል የሚፈጽመው ደግሞ የማስተማሩ ስራ እንደተጠበቀ ሆኖ በተለይ ደረሰኝ አለ መቆረጥ ላይ አሁን ትልቅ ክሪቲካል ፕሮብሌም ነው ያለው በጀት ከሚሰበሰበው ገቢ ውስጥ ከ80% በላይው ከታክስ የሚሰበሰብ ገቢ ነው። ምናልባት ከነን ታክስ ከሊዝ የመሳሰሉት ከወሰድን ከ5.9% አይበልጥም። ሙኒሲፓል ታክስ ደግሞ ወደ 10.7% ነው። ይሄን ደግሞ በመሰል ከተማዎች በሌሎች ሀገራት ካየ በተለይ ሙኒሲፓል ታክስ ትልቅ ድርሻ ሊኖረው ይገባ ነበር። ግንኛ ስቲል 10.7 ነው። ከዚህ ደግሞ በጣም የሚገርመው ፕሮፐርቲ ታክስን ከወሰደ ከ1% በታች ነው ድርሻው ከጉምሩክ አካባቢ ያሉ ነገሮች እንደነዚህ አይነት ምርት ጉምሩክ ከፋዮቻችሁ እንዴት ተስተናገዳሉ የሚያው መፈተሽ ያስፈልጋል አንዳንድ ጊዜ ታዲያ ለምንድን ነው ይሄ አድናቆትና ከበሬታ ተሰጠኝ በታማኝነት እየሰራው እንግሮላ ከሆነ የሚለውን ጥያቄ ካነሳ ያድናቆት እና ሽልማት ተመለሶ ቢጂታ ውስጥ ሊገባ ይችል ይሆናል ወይ ክትትል አስፈልጋል ታዋቂ ታዋቂ ግለሰቦች ተጽኖ ፈጣሪ ሰዎች አብረውን እንዲሰሩ ሰንፈልክ ጉዳዩ እዛ መስራ ቤት ውስጥ በኦዲት ሰበብ ማጭበርበር የሚፈልግ በሰነድ ሰበብ ማጭበርበር የሚፈልግ አንድ ሰራተኛ አንድ አመራር በላይ መሆኑን ማስገንዘብ ስለምፈልግ ነው ስለዚህ አንድ ተሳታፊ እንዳነሱት ዛሬ ያለው ችግር ሚናቀ አይደለም ከስነ ምግባር ጋር የሚያዘው ችግር ሚናቀ አይደለም ከፍ ብለን ከጀመርን ግን ለባለቤቱ ጉዳዩን ከሰጠነው ግን ማንንም ሰው ከዚህ ባለቤት ማምለጥ እንደማይችል ከግምት ውስጥ በማስገባት መሆኑ ቢወሰድ ወደ መንግስት ካዝና ሊገባ የሚገባው ሀብት በህገ ወጥነት ወደ ግለሰብ ኪስ የማዞር አጋጣሚ ሊፈተሹ የሚገባቸውና ህብረተሰቡ ግብር ለማንና ለምን ዓላማ እንደሚከፍል ግንዛቤ መፍጠር አስፈላጊ ነው። ግብር መክፈል የሀገር ኩራት ነው ወይስ እንደ ተጨማሪ የወጪ ጫና? ተገቢ ያልሆነ ክፍያ ነው አርገም እንወስደው ካለን አብዛኛው ጉለታል። ይሄ በእኛም በበቂ ሁኔታ የለማሰራውን ከመሸጥ ጋር የሚገናኝ መሆኑ ታሳቢ ተደርጎ ማለት ነው። ግን ደግሞ እዛው ሳለኮ ለማት ብቻ አይደለም ፋይናንስም ይደረገው። ከተማው በመሰረተ ልማት ባደገ ቁጥር
የነጋዴው የመወዳደር አቅም በዛው ሳለ የሚያርግበት ሁኔታ ይፈጠራል። ይሄ ለራስ ጥቅም ነው። ለኔ ግብር ኮንትሪቢዩሽን አይደለም። መዋጮ አዋጥተን ለአንድ አካል የምንሰጥበት ሳይሆን ለራሳችን ቆርሰን ሪፒትድ ለሆኑ አገልግሎቶች የምናውላቸው ነው። ተግንዛቤ ባይዘ አንዱ እንደ ከተማ አስተዳደር ገቢን ለማሳደግ አሁን የንቅናቄ ግብረ ኃይል ተቋቁሟል። ኦብጀክቲቭ 3 ነው። አንደኛው የገቢ ፖቴንሻልን መለየት መሰብሰብ፣ በሂደቱ ያለውን ግንዛቤ ማሳደግና በሂደቱ የሚያጋጥሙ ችግሮችን አድረስ ማድረግ ነው። ስለዚህ ከዚህ ጋር ተያይዞ ከታክስ ፔሮ ጋር የሚያጋጥሙ ችግሮችን እታች ወርዶ መሰራት አለበት። የመጀመሪያው ጉዳይ ግንዛቤ መፍጠር ነው። ግንዛቤ መፍጠር በዚህ ውስጥ ግንዛቤ ዝም ብሎ በአንድ አዳራሽ ውስጥ የሚመጣ ስላልሆነ በተለያየ መንገድ ማምጣት አለብን ብለናል። ምናልባት አሁን እናካሄደው ብዙዎቹ የአዳራሽ መድረኮች ናቸው። ግብር አሰባሰብን የተሻለና የአከፋፈል ስርዓቱም እንዲዘምን ለማድረግ ከዚህ ቀደም በተሰሩ ተግባራት ውጤት ማየት ከተጀመረ ዋል አደር ብሏል። አገልግሎት አሰጣጡ እንዲሳለጥ አድርጓል። በገቢ አሰባሰቡም ከጊዜ ወደ ጊዜ እድገት አስመዝግቧል። ቤዚካሊ የገቢ አሰባሰቡ ላይ ታክስ ነክ ገቢዎች እድገት አምጥቷል። ቤዚካሊ ጋፕ አለ ተብሎ የሚታሰበው መዘጋጃ ቤታዊ ገቢ ነው። ሶ እሱ አካባቢም ያለውን ክፍተት ከባለድርሻ አካላት ጋር በሚደረገው ጥረት እየተሻሻለ የመጣበት ሁኔታዎች አሉ። ፎር ኢንፎርማል ኢኮኖሚ አሁን ቢኮዝ ኦፍ ቴክኖሎጂ ወደ ፎርማል መሆን እየጀመረ ነው። በቴሌብር ብቻ ነው ቤንዚን የሚገዛው ብሎ ያስፈራኝ እኔ ራሴ ቴሌብር አፕ ዳውንሎድ አድርጌያለሁ። እንግዲህ ይሄ ቤንዚን ነው ወደፊት። ኢማጂን ሃው ማኒ ቲንግስ ቢካም ዲጂታይዝድ የሆነ ቪዚብል መሆን ይጀምራል። ኢንፎርማሉ ታክስ ላይሰንስ እንኳን ባይኖረው ትራንዛክሽኖች በብዛት ለታክስ ፔየሩም ለታክስ ኮሌክተሩም ቪዚብል መሆን ይጀምራል። በአፕ መክፈል ስንጀምር ዲጂታይዝ ማድረግ ስንጀምር ይሄ የምናወራው ያቺን 8% እኛና ኬንያ እንኳንን ጋፕ ናሮ ለማድረግ በምንፈልግ ጊዜ አንዱ ቴክኖሎጂ ራሱ ኢኔብለር ይሆናል። ኢቨን አንሬጅስተርድ የሆነው እንኳን ትራንዛክሽን በሚያካሄድበት ጊዜ መንግስት ሌሎችም ኤርካም ማየት ይችላሉ ማለት ነው። ዓለም አቀፍ ደረጃ የግብር አሰባሰብ ውጤታማነት የሚለካባቸው መስፈርቶች ለሁሉም የሚሰሩ ናቸው። የመጀመሪያው ኢኮኖሚው ሊያመነጭ በሚችለው መጠን በቂና አስተማማኝ ግብር መሰብሰብ መቻል ነው። ጂዲፒ ይሄን ያህል ነው የሰበሰብነው ይሄን ያህል። ሁለተኛው አዳጊ መሆን አለበት። ከጠቅላላው ታክስ ፔየርስ መካከል የህግ ተገዥነትን ጠብቆ ታክሳቸውን የሚከፍሉ ታክስ ፔየርስ ምን ያህል ናቸው? በፐርሰንት ደረጃ ከሁለት ዓመታት በፊት የወጣው የዓለም ባንክ ሪፖርት በኢትዮጵያ ከታክስ የሚሰበሰበው ገቢ እጅግ አነስተኛ መሆኑን አመላክቷል። ዋነኛ መመዘኛው ደግሞ ግብር ለአጠቃላይ የሀገር ውስጥ ገቢ ምን ያክል አስተዋጽኦ አድርጓል የሚል ነው። በዚህ መሰረት በኢትዮጵያ የግብር ድርሻ ከሌሎች ሀገራት ጋር ሲነጻጸር ልዩነቱ በጉልህ ይታያል። ኬንያ ይሄ the same World Bank database and check ብናደርግ ግን tax to GDP ያቸው 14.3% ነው። የኛ 6.2 ነች። ወነች አትባልም ግን ያው ትንሽ ነው። ሶ በ8.5% ይበልጡናል ማለት ነው። ስለዚህ የኢትዮጵያ መንግስትን የጠቅላላው ያለፉ የዚህ አመት 21-22 ያሁን ያዝነው አመት ባጀት በሚናይበት ጊዜ 787 ቢሊዮን ብር ነው። ያ እኛና ኬንያ የምንለያይበት 8%ን እንኳን ኢትዮጵያ አቺቭ ብታደርግ ኦልሞስት 800 ቢሊዮን ሞር ኢትዮጵያ ኮሌክት ታደርጋል። ይሄ መንግስትን ደብል ባጀት ደብል ማድረግ ማለት ነው። በጣም ገና ይቀረናል ብዬ አስባለሁ። ለምን ብለን ስንል የመጀመሪያው ኢኮኖሚያችን ራሱ የሚያመነጨው ታክስ ከሌሎች ሀገሮች ስናይ በጣም ዝቅተኛ ነው። ለምን አብዛኛውን ድርሻ ከ40% በላይ ድርሻ ይዞ ያለው ማለት በሀገራችን ኢኮኖሚ ግብርና። ከግብርና የምንሰበስበው ግብር ደግሞ እጅግ አናሳ ነው። በከተማ አስተዳደሩ ግብር የመጣልና የመሰብሰብ ኃላፊነት ከህገ መንግስቱ የሚመነጭ ነው። በከተማ አስተዳደሩ ቻርተር በህግ ኃላፊነትም ተሰጥቶታል። ይህን ተከትሎ እየሰራ የሚገኘው ቢሮ በቀጣይ ውጤታማ ተግባራትን ለማከናወን መበረታታት ያሉባቸውና ከችግር እንደ መውጫ መሆን የሚገባቸዋል። ፊንቴክ ካምፓኒዎች ብዙዎቹ ሞባይል ባንኪንግ የሚሰሩ ካምፓኒዎች በብዛት እየተፈጠሩ ነው። በብዛት አሁን በቅርብ ጊዜ አዲስ የተጀመረ ካምፓኒ እንኳን ትዊተር ፔጃቸው ላይ በቀደም ሳይ በጣም ኢምፕሬሲቭ ነው። በአራት ወር ውስጥ ብቻ 1 ቢሊዮን ብር
worth የሚያደርግ ትራንዛክሽን በነሱ ሲስተም ባንድ እንጂ አዲስ ስታርታፕ የሆነ ካምፓኒ 1 ቢሊዮን ብር ኔ ሌላ ማቆ ካምፓኒ አለ ያለፈው አመት 130 ቢሊዮን ብር በሲስተማቸው ትራንዛክት አድርጓል 130 እንግዲህ ነኝ ካምፓኒዎች እየተባዙ ሲሄድ መንግስት ዲጂታይዝ ያደረገ ሲስተሙ የሚመነው ጊዜ ኢንፎርማሉ ዛሬ 70-80% የሆነው ወደደም አልወደደም a portion of the transaction ወደ ፎርማል ሴክተሩ መግባት ይጀምራል በታማኝነት ግብር የሚከፍሉትን ግብር ከፋዮቹን ማየት ከቻለ ጤናማ የሆነ ውድድር እንደሚመጣና የግብር ስርዓቱም እንደሚሰለጥና የተሻለ እንደሚሆን ካለኝ የንግድ ተመክሮ በእርግጠኛነት መናገር ይችላለሁ የግብር አሰባሰቡን ለማጠናከር ከመቻልባቸው አንዱ ህገ ወጥነት መከላከል ነው በአጠቃላይ enormous opportunity ያላት ሀገር ነች እኛ ብዙ ሀገር እንሰራለን ኢንቨስት እናደርጋለን you know በተለይ አፍሪካ ውስጥ የኢትዮጵያን አይነት ኢንቨስትመንት ፖቴንሻል ያላቸው ሀገሮች በጣም ጥቂት ናቸው በሳይዝም በዳይቨርሲቲ እሱን አቺቭ ለማድረግ ብዙ ማያስቸግረንም በተለይ አሁን ሀገራችን ሰላም መጥቷል ካሁን በኋላ ፎከሳችን ዲቨሎፕመንት ላይ ነው ይሄ ራሱ ትልቅ ትርጉም አለውና my main message እንግዲህ እናድጋለን አዎ ግን ሁላችንም ደግሞ የደርሻችንን በታክስ በኩል እንወጣለን ነው አንዱ እንደ ከተማ አስተዳደር ገቢን ለማሳደግ አሁን የንቅናቄ ግብረ ኃይል ተቋቁሟል ኦብጀክቲቭ 3 ነው አንደኛው የገቢ ፖቴንሻልን መለየት መሰብሰብ በሂደቱ ያለውን ግንዛቤ ማሳደግና በሂደቱም ያጋጠሙ ችግሮችን አድረስ ማድረግ ነው ስለዚህ ከዚህ ጋር ታይዞ ከታክስ ፔየሩ ጋር የሚያጋጥሙ ችግሮችን እታች ወርዶ መሰራት አለበት ከዚህ ቀደም የግብር ከፋዮች ትሩፋት የሆኑ የልማት ተግባራትን የማስጎብኘት ተሞክሮዎች ነበሩ ነጋዴ የሰራውን ውጤት ሄዶ ሲያይ የመነሳሳት እድሉ ከፍተኛ ነውና እንደ አይነት ስትራቴጂ ቢነደፍ ሄደው እንዲያዩት ላይብራሪዎች እንዲጎበኙ ሙዚየሞቹን የከተማ አስተዳደር ቢሮ የተሻሻሉትን እየተሰሩ ያሉትንም ሄደው ጎብኝተው ህዝባዊ ምስክርነታቸውን ቢሰጡ መልካም ነው ጉብኝት በከተማ ውስጥ ያሉ ትላልቅ ልማቶችን ወካይ ለሆኑ የግብር ከፋይ ሰዎች ምናስጎበኝበት መርሃ ግብር አለ የፓኬጃችን አንድ አካል ነው ማየት ማመን ስለሆነ የት እንደዋለ ማህበረሰቡ የማወቅ መብትም ስላለው በዚህ ፓኬጃችን በንቅናቄ ከመጋቢት እስከ መጋቢት ወይም ከካቲት እስከ ካቲት ባልነው ንቅናቄ ውስጥ አንዱ ፓኬጃችን ግብር ከፋዩ ማህበረሰብ ልማቶቹን ማስጎብኘት ነው ትልቁ ነገር የባለቤት መፍጠር ነው ባለቤቱ የሆነ ነገር ባለቤት ያለው ንብረት አይጎዳም አይጎሳቆልም አይሰበርም ተገቢው ጥንቃቄ ይደረግለታል ስለዚህ ወጣ ብለን አውት ኦፍ ዘ ቦክስ አይተን ባለቤት እንዲኖረው ስናጠፋም ከሻን ቶሎ ለመታረም ካልሻልነ ደግሞ በህዝቡ ግፊት በከተማው ነዋሪ ግፊት ለመቆንጠጥ ቅርብነን በተመሳሳይ ግብር ከፋዩም ጭምር ማለት ከኪሱ አምኖ ያወጣው ገንዘብ የት እንደደረሰ ማወቅ ለታማኝ ግብር ከፋይ ክፍያው ነው የውጤቱ ተጠቃሚ ሲሆን የተሻለ መነሳሳት ይፈጥርለታል ማየት ማመን ነው እንዲሉ
እሻውን ከታምተን ነው ምን ከፍለው? ይሄ በጣም ሐላፊነት የጎደለው ተግባር እኮ ነው። ግማሽ ሴሚስተር ከተማርን በኋላ እንዴት ትራንስክሪፕት አምጥሉናል? ያለና ማለት አንድ ነገር ብቻ ነው። ምንድነው? ማቋረጥ። እንዴ? እስካሁን ያቃጠልነው ግዜስ? በቃ ምን አማራጭ አለን ታዲያ? ያወጣነው ገንዘብስ? ምን ታደርጋለህ? ይመልሱልናል ግን? I don't think so. ቆይ እሺ ለምን ፐርፐዝ ነው የፈለጉት? ምንን? ትራንስክሪፕቱን ነው? የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ተዛዝኖ ሲላል ሰማኸውም እንዴ? ቆይ ለምን ፈለጉት? የመጀመሪያ ዲግሪን ትክክለኛነት ለማረጋገጥ መሰለኝ። እሺ ትራንስክሪፕታችንን ለመውሰድ ኮስት ሼሪንጋችንን ከፍለን መጨረስ አለብን ማለት ነው? እንደዛ ሲሉ ሰማው ልበል? እሺ ለመሆኑ አንቺ ምን ያህል ከፍለሻል? እኔ ጭራሽ አልጨመርኩ። እንዴት? እንዴ ተመረቀን 2 አመት ያህል ቋሚ ስራ አላገኘሁም ነበር። ቢሆንስ? ከጆዳፍ በሆነ ኑሮ ኬት አምጥቼ ከፍላለሁ? እዳ እንደሆነ እዳ ነው ብዬ ነው። ባይሆን ባለፈው አንድ አመት ቋሚ ስራ ስለነበረ መክፈል መጀመርችል ነበር። መመሪያው እንደሚለው ከሆነ ከአንድ አመት እፎይታ በኋላ ክፍያው መጀመር አለበት። እውነት ለመናገር ግን ይሄን መመሪያ ጭራሽ አላውቀውም። ብዙ ተማሪዎች እንዲያውቁት ገቢዎች ራሱን በደንብ ማስተዋወቅ ይገባዋል። እና አሁን አንተ ምን ያህል ይቀርባል? 25000 ገደማ አካባቢ ይቀርብኛል። ምን ያህል ከፈለ? አንድ ሰሞን በተከታታይ በየወሩ መክፈልን አስታውሳለሁ። እና እንዴት ይቀርብህን ካልኩሌት አደረክ? ትላንት ነው አንድ የሰፈር ልጅ እዛው ዩኒቨርሲቲ ለሚያስተምር ደውዬ የነገረኝ። ይቀርብህን? ኖ እሱንማ ራሴ ነኝ ካልኩሌት ያደረኩት። ታዲያ ደውለህ የሰፈር ልጅ የነገረህ ምንድነው? ኮስት ሼሪንጉን ሳላጠናቀቅ ትራንስክሪፕቱ እንደማይሰጠኝ። ለነገሩ ከከፈልክ እዛው ሳትሄድ እሱ በፖስታ ይልክልሃል ነበር ባይሰበር። እና ምን አሰብክ? ምን አስባለሁ? እናማ እንዳልኩ ማቋረጥ ነው እንግዲህ። ከዛ በፊት ግን ያሉንን አማራጮች ማየት ያለብን ይመስለኛል። ምን አይነት አማራጭ? የሚያበድረን ሰው መፈለግ ሊሆን ይችላል። ለነገሩ አንተ ወፍራም ዘመድ አለ ይብለህ ለኔ እንጂ። ላይክ አርጌዋለሁ። ለምን? ለጆኩ ነው። ኖት ጆክ ዚስ ኢዝ ፋክት። ያርግልኝ። ይልቃውን እሺ ማኪያቶን ጥጣኔ። እንዴ ብቻ እየተማርን ነው እንዳትሉ። አዎ አለን። ምን ታመጣለህ? እሱማ ምን አመጣለሁ ከመገረም ውጪ። ምን ያስገርማል? ለተሻለ ህይወት ትምህርት ቁልፍ ነው። ይሁንላችሁ። ይመች። ተመችቶት እያየኸው የምን ይመች ነው? ለነገሩ ነን ካፌ ሆኖ ነው ካምፓስ የጨረሰው። ይታደሉታል እንጂ አይታገሉትም ይሉሃል እንግዲህ አቤ። ሄና ወይ ከደና ተወለድ ወይ ካለው ተጠጋ የሚባለው አባባል ለዚህ አይደል? ቆይ ትንሽ ግን አላከበዳችሁትም? ሲያንስህ ነው አቤ። ምርቃት አስመሰልከው እኮ። እሺ ትምህርት እንዴት ነው? ጥሩ ነው። ግን ፊታችሁ ላይ የተወሰነ መጨናነቅ አነባለ። ምን እባክህ ትራንስክሪፕት አምጡ ብለው በጣም አጨናነቁን እኮ። ታዲያ ካምፓስ የምታውቁት ሰው የለም? እሱን መቼ አጣው? እና ምን ቸገራችሁ? ኮስት ሼሪንጉን አጠናቀን ካልከፈለን ዩኒቨርሲቲው ትራንስክሪፕቱን አይልክልንም። እስካሁን አላጠናቀቅንም ብቻ እንዳትሉኝ። አንተ ደግሞ ምን ታካብዳለህ? ከተመረቀን እኮ ገና 5 አመታችን እኮ ነው። 5 አመት ትንሽ ነው? አዎ ተቀጥረን ለምንሰራ ለኛ በጣም ትንሽ ነው። ይሄኔ እኮ አንተ የአንድ አመት የእፎይታ ጊዜውን ሳትጠብቅ ነው የከፈልከው። እውነት ነው። ወዲያውኑ እንደ ተመረቅን ከስድስት ወር በኋላ ነው የከፈልኩት። ካለህ ምን አለ? ካለማ በሰማይ መንገድ አለ። እስማ እንዴት እፎይ እንዳልኩኝ ነኝ የማውቀው። ለነገሩ ወደ ንግድ ስራው ነው የገባው አይደል? ቢሆንስ ስለ ሙሉ በሙሉ ክፍያውን መዝጋት የሚያስገድድ ነገር የለም ብዬ ነው። አትሳሳች፣ እዳ ከድንጋይ ይከብዳል። እሱስ ትክክል ነህ። ለመሆኑ ክሪላንስህን ከየት ወሰድክ ታዲያ? ከፍዬ ማጠናቀቄን ዩኒቨርሲቲው ጻፈልኝ። ከዚያስ?
የሚፈልግብኝን ከፍዬ ስለማጠናቀቅ የሚገልጽ ደብዳቤ አከባቤ ለሚገኘው ገቢ ሰብሳቢ ቅርንጫፍ ስበት ቤት ሳቀርብ ክሊራንስን ሰጠኝ። ይገርማል። ያለምንም እንግልት? አዎ፣ ምን እሱ ብቻ ለተጨማሪ ወጪ ሳልደረግ ነው። እኛ ሁን የቸገረን ከፍያውን ከይታም ተንንክፈል የሚለው ነው። መክፈል ካልቻልን እንዳልሽው ያለን አማራጭ ትምርቱን ማቋረጥ ብቻ ነው። ቆይ ለምን ታቋርጣላችሁ? መክፈል ካልቻልንስ? ግድ የለም፣ እኔ ሰጣችሁና ቅስ ያላችሁ ትከፍሉኛላችሁ። እኔ አላምንም። የእውነትህን ነው? እንዴ? አዎ እውነቴን ነው። ከገንዘብ እኮ ጓደኝነት ይበልጣል። ደግሞ ለግቢ ጓደኝነት እኮ አይረሳም። በጣም እናመሰግናለን ረዴት። ለዚህ የምስራች ዜና አንተም ከምትሄደው ቦታ አስቀርተን እኔ ማኪያቶ ልጋብዛችሁ። አዎ በጣም ደስ ይላል። ናኒድ። እሺ እሺ።